የማህበረሰብ አቀፍ ጤና ምድን ሽፋንን ከፍ ለማድረግ እየሰራ መሆኑን የኢትዮጵያ ጤና ምድን አገልግሎት አስታወቀ በበጀት አመቱ የህክምና ወጪ መሸፈን ለማይችሉ የጤና ምድን አባላት 2.9 ቢሊዮን ብር በመንግስት በኩል መመደቡንም አገልግሎቱ ገልጿል ቴዎድሮስ ደሴ ተጨማሪውን ይነግረናል ባለፉት አመታት በኢኮኖሚ ችግር ምክንያት ተገቢውን የህክምና አገልግሎት ሳገኙ የሚሞቱና በመም የሚሰቃዩ ዜጎች ቁጥር ከፍተኛ እንደነበር ይታወሳል ይሁን እንጂ ከቅርብ ጊዜ ወዲህ መንግስት ጤናማና አምራች ዜጋ ለማፍራት በጤነው ዘርፍ የነበሩ ስር የሰደዱ ዘርፈ ብዙ ችግሮችን ለመፍታት የጤና መድን ስራ ዘርግቶ በትኩረት እየሰራ ይገኛል ወይዘሮ የአምሮ አንዱ ዓለም በኢትዮጵያ ጤና መድን አገልግሎት ምክትል ዋና ዳይሬክተር ናቸው በ12 ወረዳዎች የተጀመረው የማህበረሰብ አቀፍ ጤና መድን አገልግሎት ዛሬ ላይ በ1052 ወረዳዎች ተግባራዊ መደረጉን ገልጸዋል የግንዛቤ ማስጨበጫ ስራዎች እየተሰሩ ነው ስለዚህ በዚህ ደረጃ ህብረተሰቡ የመጣም የመዘገብበትን ሂደት እየተሰራ ነው ያለ ከክልሎች ጋር ማለት ነው በአሁኑ ሰዓት እንግዲህ ከ53 ሚሊዮን በላይ ዜጎች የጤና ምድን አባላት ናቸው ስለዚህ በጣም ትልቅ ነገር ነው እነዚህ ጦርነትና ሌላ ችግር ያለበት መግባት የማይቻልበት ቦታዎች ካልሆኑ በስተቀር ከ90 ፐርሰንት በላይ የሚሆነው አባል ገንዘብ በማጣት ብቻ ሳይመዘገብ እንዳይቀር ተደርጓል ስለዚህ 90 ፐርሰንት በላይ ያለው አባላችን ተመዝግቦ አገልግሎቱ እንዲያገኝ ተሰርቷል ማለት ነው ያው እንግዲህ በዚህ አመት አብዛኛው ንግድ ስናየው የአባላት ምጣኔ ያዳ አዲስ አባላት ምጣኔያችንን ስናየው 72% ላይ ነው ስለዚህ በዚህ አመት ከዛ በተሻለ ከፍ አድርገን ለመስራት አቅደናል አሁን ላይ የህክምና ወጪ መሸፈን የማይችሉ ከ1215 ሚሊዮን በላይ የጤና ምድን አባላት መኖራቸውን የገለጹት ምክትል ዋና ዳይሬክተሯ ለእነዚህ አባላቶች ነጻ የህክምና አገልግሎት የሚያገኙበት ስራት ተዘርግቶ ወደ ስራ መገባቱንም ተናግረዋል ከ23 24 የሚሆነው የሀገራችን ህዝብ ከደህንነት ወለል በታች ያለ ነው ወይም መክፈል መክፈል የሚችል አቅም የሌለው ነው ስለዚህ በተለይ አሁን ላይ በደረስንበት አባካባሎቻችን 12.5 ሚሊዮን ህብረተሰብ በመንግስት የድጎማ ገንዘብ በነጻ እየታከመ ያለ ነው ስለዚህ መንግስት ደግሞ ለዚህ ስራ ለዚህ ለጤና መድን ጉዳይ ትኩረት መስጠቱን ደግሞ የሚያሳይ ነገር ነው የዚህን አመት ብቻ ማለት 2016 አሁን እንግዲህ አጠቃላይ ድጎማ መክፈል የማይችለውን የህብረተሰብ ክፍል በማገዝ ረገድ የክልል መንግስታት በየደረጃው የሚያዋጡት ወይም የሚከፍሉት ገንዘብ ገንዘብ እንዳለ ሆኖ በፌዴራል ደረጃ ስናየው በዚህ አመት ብቻ 29 ቢሊየን ብር ተመደቧል ለ2016 ለ17 ማለት ነው ይህ እንግዲህ ሲታይ በጣም ትልቅ ወጭ ነው ምክንያቱም መንግስት ለጉዳዩ ምን ያህል ትኩረት እንደሰጠው የሚያሳይ ነገር ነው ማለት ነው የአባላቱን ቁጥር ከማሳደግ ባሻገር በዘርፉ የሚያጋጥመውን የመድኃኒት አቅርቦት ችግር ለመፍታትም በትኩረት እየተሰራ ነው ብለዋል እንደ ሀገር አጠቃላይ ወደ 446 ጤና ተቋማት ጋር የመድኃኒት ችግር ለመፍታት ውል ተገብቶ እየተሰራ ነው ያለ አንድ ታካሚ ጤና ጣቢያ ሂዶ ወይም ሆስፒታል ሂዶ ህክምናውን ካገኘ በኋላ መድኒት ታዝሶለት እዛው የታከመበት ሆስፒታል ላይ ከሌለ ይጻፈለ ተጻፈለተን ፕሪስክሪፕሽን ይዞ ሂዶ ከከነማ ወይም ከቀይ መስቀል አግሪመንት ከተገቡ ተቋማት ሂዶ መዳኔት የሚያገኝበት ስርዓት ተዘርግቷል ከዛ ባሻገር ደግሞ በአሁኑ ደረጃ በአብዛኛው ክልሎች በወረዳ ደረጃ የኮሚኒቲ ፋርማሲ እየተቋቋመ ነው ያለ ስለዚህ እነዚህ ኮሚኒቲ ፋርማሲ በዋናነት በቃ ህብረተሰቡ ማአከል አድርገው የሚሰሩ ስለሆነ በዛ አገልግሎት እንዲያገኙ በሁሉም ክልሎች ሌብል እየተሰራ ያለበት ያለ ስለዚህ በዚህ ረገድ ችግሩን እየፈታን ያለ ከዛ ባሻገር ደግሞ አሁን መንግስት እንደምታውቁት ይህንን የመዳኒት አቅርቦት ችግርን ለመቅረፍ የሀገር ውስጥ ምርት ማምረት ላይ ትኩረት አድርጎ እየተሰራ ያለ ስለዚህ እነዚህ ነገሮች ቀጣይ ያለውን ችግር እየቀረፉ ይሄዳሉ አባላቱ በጤና ተቋማት ጥራት ያለውና ቀልጣፋ አገልግሎት እንዲያገኙም ከጤና ሚኒስተር ጋር በትብብር እየተሰራ ነው ተብሏል